ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቀርባቸው ብለን በአይነቱ ለየት ያለውን የልጆች ስማርቶች ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በጂፒኤስ ሲስተሙ ብጭ አድርጎ በስልካቸው የሚያሳይ እንዲሁም ልጆቹ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት የተለያዩ ጨዋታዎችም ያካተተ በመሆኑ ልጆቹ ይደሰቱበታል። በትምህርት ጊዜም ስኩል ሞድ ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቀርባቸው? ደሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ ይደውሉ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረተረት ቶይስ ብለው ይቀላቀሉ። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረተረት ቶይስ ብለው ወይም ደግሞ ዲስክሪፕሽን ላይ ባለው ሊንክ ይቀላቀሉ። አስማተኞቹ ወደ ደኑ ነጩን ነብር ፍለጋ እየገቡ ነበር። ወደዚህ በዛ ጊዜም ነብሩ ንጉስ ትዕግስቱ ያለቀ ነበር። ክቡርነቶ፣ ግማሽ ደኑን አልፋው እየደረሱ ነው። እንደዚህ ደፍረው ይህን ልፈቅድላቸው አልችልም። ልዕልቷን ወደ ደኑ ጥጋምጣት ትምህርት እንሰጣቸዋለን። አይሆንም፣ ልጃችን እኮ ናት፣ እስረኛ አይደለችም። ቂል፣ ለምን ወደኛ ቤተሰብ ከዛ አመት በፊት እንዳስመጣናት ታስታውሻለሽ? ለንተቀማት ብቻ እኮ ነው። ቲናም በድንጋጤ እዛ ጋር አይኖቿ በእንባ ተሞልቶ ቆመች። እናቷንም ተመለከተች። ንግስቷ ግን በሐዘን ብቻ ጭንቅላቷን ነቀነቀች። ምንም ነገርም ልታረግላት አልቻለችም። አባዬ፣ እማዬ፣ ካሁን በኋላ በእኔ እንዳትጨቃጨቁ። አሁን ገብቶኛል፣ እጣ ፈንታዬ ነው፣ እወጣዋለሁ። በደኑ ዳር ላይ አስማት የሚለማመዱ ሰዎች ይኖሩ ነበር። ኃይላቸውን የሚያገኙትም ከሃያል እንስሳት ኃይላቸውን እየመጠጡ ራሳቸውን ያጠነክሩ ነበር። ክቡርነቶ፣ ንግስቷ ነብር እየወለደች ነው። እድል ቀንቶናል፣ አሁን ጊዜው ነው። ተዳክመዋል፣ ጦራችንን ሰብስቦ ልዕልት ዲናን በደንብ ተንከባከቧት። መልካም ዜና ይዤ እንደምመለስ ተስፋ አረጋለሁ። ንጉሱ ያላወቀው ግን ይህ ውሳኔው በጣም የሚጸጸቱበት ውሳኔው ነበረ። ባልጠበቁት ሰዓትም ነብሮቹ ራሳቸውን አስቸጋሪ ሁኔታ ላይ ያገኙ። ነብሮቹም ራሳቸውን ለመከላከል የተቻላቸውን ሁሉ አደረጉ። ነገር ግን በዛ መሃል ንግስቷ ነብር ገና የተወለደ ሕፃኗን አጣች። ልጄ የት ሄደች? ጊዜ የለንም፣ አሁኑን ወደ ምሽጋችን ሂዱ። የተሳካላቸው ቢመስላቸውና ቢደሰቱም ወደ ቤት ሲመለስ ግን ያጣው ነገር በዛበት። እሷም ልዕልት ቲና ነበረች። እሷም በነብር ጀነራል ተይዛ ታስራ ነበረ። ፍርዷንም እየጠበቀች ነበረ። የነብር ንግስቷም ይህን ስታይ ልጇን በእነሱ ምክንያት በማጣቷ በጣም ተናዳ ልታጠቃት ነበር። ይሁንና የትንሿን ቲናን የንጹህ እንባ ለቅሶ ስትሰማ የእናት አንጀቷ አላስችል ብሏት ጥቃቷን ተወችው። ለየት ያለ ነገርም ተፈጠረ። የቲና እንባ የንግስቷን ቁስል ሲነካው በሚገርም ሁኔታ ይፈውሳት ጀመረ። ይህም አይተውት የማያውቁት ነገር ነበረ። ለካስ ልዕልቷ ቲና በእንባው የመፈወስ ልዩ ኃይል ነበራት። በቅርቡም ሙሉ የነብር ቡድኑ ኃይላቸው ተመለሰላቸው። እናቆያት
ይህች ልጅ ልትጠቅመን ትችላለች። ከኔ አርቋት፣ ሰዎችን በጣም እጠላለሁ። ከዛ አሳዛኝ ክስተት በኋላም የንብር ቡድኑ ጠልቀው ወደ ደኑ ገቡ። ራሳቸውንም አዲስ መከላከያ መንገድ ሊያገኙ ሞከሩ። ወታደሮች፣ ይህች ልጅ አንጠልጥላችሁ አምጧት። መቼም ቢሆን እንድታመልጥና ወደ ኋላ እንድጎትት እንዳትፈቅዱ። ንግሥቷ ነብር ምንም ቁጡ ብትሆንባት እንኳን ትንሿ ቲና ግን ምንም አልፈራቻትም ነበረ። እንዴት ብደፍሪ ዋዝጅልኝ። ግን ከዛም ቲና ስትጠፋ ሁሉም ነገር ተቀየረ። እማዬ፣ አበባ ላንቺ። አበባ አትዘኝ እሺ። ልጄ ካሁን በኋላ የእኔ ልጅ ነሽ። ቲናን ከሰዎች ለመጠበቅም ንግሥቷ ነብር የንብር ቆዳ የሚመስል ካባ ታለብሳት ነበረ። ምስጋና ለቲናም። ገና ደርሷል። ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለባህሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ እስከ 40 ሜትር በሪሞት የሚሰራ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ ለልጆቹ ደስታና ፌሽታን የሚያመጣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን። ንግሥቷ ነብር አስቸጋሪ ጊዜዋን አለፈች። ዓመታት ሲያልፉም ልዕልቷ ከንብር ቡድኖቹ ጋር እንደነሱ እየኖረች ተላመደችና ከነሱ መሃል ሆነች። ያ ድብ ጠላታችን ነው። አሁን ትምህርት የምንሰጥበት ጊዜ ነው። ሂድ ከዚህ፣ ወግድ ከዚህ። እናም ድቡ ግን ፈርቶ የሸሸው ልዕልቷን ሳይሆን ያልወለደቻትን እናቷን ንግሥቷን ነብር ነበረ። ከአንድ ነገር በቀር በነብሮቹና በእሷ መሃል ልዩነት አልነበረም። ጎበዝ፣ እውነትም ልጄ ነሽ። በቅርቡ የነብሮቹ መሪ መሆንሽ አይቀርም። እውነትም አየ፣ ግን ለምንድን ነው አካሌ ከእናንተና ከሁላችሁም የሚለየው? የሆነ ሰው የእውነት ልጅሽ እንዳልሆንኩ ነግሮኛል። አዎ፣ እውነት ከሆዴ አልወጣሽም፣ ግን ከልቤ ወጥተሻል እማዬ። አንድ ቀን ደንዱን በመቀበቅ ላይ ያለ ቲና ራሷን መስዋዕት አድርጋ አንዱን ወታደር አዳነችው። በዛ መሃል ግን እናቷ የሰራችላት ካባ ተቀደደ። ቲናም እናቷን ማናደድ በመፍራት እዛው ለመጠገን ሞከረች። ነገር ግን ያላወቀችው ነገር ከዛን ቀን ጀምሮ ለየት ያሉ ህልሞች በየቀኑ ይታዩት ጀመር። አንድ ቀን ደግሞ በህልሟ ተነስታ ሳይቀር የሆነ ድምፅ ትከተል ጀመረ። እናም ለትንሽ የነጮቹ ነብሮች ጠረፍ አልፋ ልትሄድ ነበረ። እንደ ድል ሆኖ ግን ነብሩ ንጉሥ ደርሶ በጊዜ አስቆማት። ነገር ግን ከዚህ ክስተት በኋላ ቲና ነፃነቷን አጣች። በየጊዜው በነብሮቹ ትጠበቅና ትታይ ነበረ። ብዙም ሳይቆይ እንደገና ለየት ያለው ድምፅ ተሰማት። የፈለገ ልትቃረነው ብትሞክርም ልዕልቷ አሁንም ራሷን መቆጣጠር አቅቷት ቀጥታ በጨለማው ጠረፉን አልፋ ሄደች። አሁንም ቲና ወደ ራሷ ስትመለስና ስትነቃ ራሷን እሷን ከምትመስል ሴት ፊት ለፊት አገኘች። ሴቲቱም ሮጣ አቀፈቻት። አንቺ ማነሽ? ልቀቂኝ! እኔ እናትሽ ነኝ። አላወቅሽኝም? እንዴት ታውቂኛለሽ? ያኔ በጣም ሕፃን ነበርሽ። ለዓመታት አሁንም በሕይወት እንዳለሽ አምኜ አስማቴን ተጠቅሜ ላገኘሽ እየሞከርኩኝ ነበረ። ፀሐይ ቢሆንም ሆነ ቢዘንብ አላቆምኩም። በየቀኑ እየፈለግኩሽ ነበረ። አሁንም የልፋቴን ዋጋ አግኝቼ አገኘሁሽ። የሰማችው ነገር ትልቅ ነገር በመሆኑ ደንግጣ ነበረ። ነገር ግን ይህችን ሴት ለትንሽ እንኳን አልተጠራጠረቻትም። ምንም ቢሆን በሙሉ ልቧ እርግጠኛ አልነበረችም። ልዕልቷም ንግሥቷን ወደ ቤቷ ተከትላ የበለጠ ለማየት ሄደች። ከነብሮች ጋር ለረዥም ጊዜ በመኖሯ ቲና አመጋገቧ ሆነ አኳኋኗ ልክ እንደ ዱር እንስሳ ነበረ።
ከሰዎች ጋርም በቀላሉ ልትገባባ አልቻለችም። ቲና ብዙውን ጊዜ ሰዎች ላይ የቀለደች ትርምስር ትፈጥር ነበረ። በዚህም ነፃነት በማጣትና በማዘኗ ወደ ደኑ ለመመለስ ተመኘች። በዛም ትክክለኛ ቤቷ እንደሆነ ይሰማታል። ይሁንና ንግሥት እናቷ እያለቀሰች እንደምትዳከም ስታውቅ አዘነችላት። ቲናም ብዙውን ጊዜ በወታደሮች ተከባ ነበረ። በዚህ ምክንያትም እንዴትም ብላ ልታመልጥ አትችልም። ተይ ተይ፣ ተመልሰሽ ወደ እነዛ ጨካኝ ነብሮች እንድትመለሽ አልፈቅድልሽም። ስለ ቤተሰቦቼ እንደዛ እንዳታወሪ። መጥፎ አይደሉም፣ በፍጹም መጥፎ አይደሉም። እሺ ነይ፣ የሆነ ሰው እንድትተዋወቂ ልውሰድሽ። ቲና አይኗ ማመን አቃታት። የተዋወቀችው ተኒላን ነበረ። እሷም ከዓመታት በፊት ንግሥቷ ነብር ያጣቻት ልጇ ነበረች። አየሽ፣ የሰው ወላጆቼ በጣም መልካም ናቸው፣ ግን የነብር ወላጆቼ ቤተሰቦቻችን። በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንሎ መተናል። ልጆቹ ስክሪን ላይ ወስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ እያፈረሱ ደግሞ እንደገና እየቀረጹ ይዝናኑ። የጭንቅላ ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤት የማያቆሽሽ ለማጽዳት ቀላል፣ እስከፈለጉ ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኝ ዋጋ ለልጆ የደስታ ምንጭ ይዘዙ። ያሉበት ድረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው። ለሌሎች ምንጮችና መረጃዎች ቴሌግራማችንን ተረት ተረት ቮይስ ብለው ወይም ደግሞ ዲስክሪፕሽን ላይ ባለው ሊንክ ይቀላቀሉ። እጠላቸዋለሁ። ይህ እውነት አይደለም። እነሱም መልካም ናቸው። ለዓመታት ሲፈልጉሽ ነበር። እንግዲያውስ ተመልሰን እውነታውን እንይ አይሻልም? ሁለቱ ልዕልቶችም ከዛ አምልጠው ወደ ነብር ወላጆቻቸው ሊመለሱ ሞከሩ። ወላጆቿ ምን ያህል እንደናፈቋት በማወቅ ቲና ልዕልቷን ረድታ ወደ ወላጆቿ ልትመለሳት እየሞከረች ነበረ። እንደጠበቀችውም ቲና ወላጆቿ እንደዚህ ሲደሰቱ አይታቸው አታውቅም። ልዕልቷ ነብርም የወላጆቿን ፍቅር ስታይ የነበራትን ቂምና መጥፎ አስተሳሰብ ሁሉ ተወች። እውነት ቤተሰባቸው እሷ ትሆናለች። ነገር ግን በዛ የነበሩት እንስሳት እንዳለ ለቲና የነበራቸው ክብር ጠፋ። የሚገባት ቦታ እንዳልሆነ ሊያሳዩት ሞከሩ። ይህም ልዕልቷ ነብር የጠበቀችው ነገር አልነበረም። ይህን እድል ተጠቅማም ከሰዎች በተማረችው አስማት የነብሮቹ መከላከያ ልትሰብርባቸው ሞከረች። ተኒላ ምን እያረግሽ ነው? አሁኑኑ አቁሚ። ምን እያረግኩ ነው? እውነት እነዛን አስቀያሚ ነብሮች እውነት መወዳቸው መስሎሻል? ምንም ብትጨቃጨቃት ሆነ ብትመክራት ቲና ደረቋን የነብር ልዕልት ልታስቆማት አልቻለችም። እናም ተፋለመቻት። በስተ መጨረሻ ግን መከላከያው ተሰበረ። ነብሮቹም ወደዛ ሲደርሱ ነብሯ ልዕልት ዋሽታ ሁሉንም ነገር ቲና ላይ አመካኘችባት። ያለ መከላከያቸውም ሰዎቹ አስማተኞች ነጮቹ ነብሮች ያሉበትን አወቁና ሊያጠቋቸው ወደዛ ደረሱ። ዘራቸው ሲጠፋና ቦታቸው ሲቃጠል ሲያይም ንጉሱ ነብር ቲናን እንደ እስረኛ ከመያዝ ውጪ ምርጫ አልነበረውም። ነገር ግን ያላወቀው ነገር ቲናን ከዛ እንዳረቃት ሁሉም ነገር በልዕልቷ ነብር ቁጥጥር ስለሆነ እሷም ሁሉንም ነብር በመግዳቷ ንጉሱ በዚህ መንገድ ሊሸነፍ ቻለ። አንቺ እንዴ ብደፍሪ! አባዬ፣ እኔ የእነሱን ትኩረት ስስብ እማዬን አድናት። የንጉሱን ፍቃድ ሳጠብቅም ቲና ወዲያውኑ ወደ ተግባር ገባችና ወታደሮቹን አጠቃች። በድንገትም አንድ መሳሪያ ወደ እሷ ተወረወረ። ንጉሱም ይህን ሲያይ ሁሌም ይቆጣትና ኮስታራ የነበረባት የጉዲፈቻ አባቷ ተወርውሮ ራሱን መስዋዕት አድርጎ እሷን አዳናት። እሷም እንቧን እንዳለ አንጠባጥባ ንጉሱን አዳነችው። ነገር ግን እሷ በጣም ተዳክማ የማየት ችሎታዋን አጣች። በዛ ጊዜም የነብር ሰራዊቱ እንደገና ተጠናክረው ሰዎቹን አጠቋቸው።
ሰዎቹን በነደት በየቦታው ኃይላቸውን ይወረውሩ ጀመረ። ሰዎቹም ሳያስቡት የጫካውን ኃይል ነኩት። በዛ ጊዜም ከባድ ችግር ተፈጠረ። ከባድ ትርምስ ተፈጠረም ከረመሬት ውስጥ። ቤተሰቦቻችን በልጃችሁ ስልክ ስጡኝ ስጡኝ እያሉ መጨቅጨቅ አልሰለቻችሁም? መፍትሄው በእጃችን አለ። እነዚህን አሪፍ አሪፍ ለልጆች ታስበው የተሰሩ በስልክ ላይ ካሉ አጓጉል ነገሮች የሚገላገሉ ከጥናት ጎን ለጎን እና ለሚመጣው ክረምት አሪፍ መደበሪያ የተለያዩ የፕሌይስቴሽን እና ኤክስቦክስ ጌሞች የስልክ ጌሞችን ጨምሮ በአጠቃላይ ከ400 በላይ ጌሞችን የተጫኑባቸው ራሱ ላይ ባለው ስክሪን ሆነ በቀላሉ ከቲቪ ጋር አገናኝተው የሚጫወቱበት የራሱ ባትሪና ቻርጀር ያለው ምርጥ መዝናኛ በሁለት አማራጮች ዘንሎ መጥተናል። በጌም ቦይና ጆይስቲክ ካለው ጌም ቦይ ጋር እንደ ምርጫው በተመጣጣኝ ዋጋ ያሉበት ድረስ በነፃና መጣለን። ይደውሉ። ለዋጋና ለበለጠ መረጃ ቴሌግራማችንን ተረተረቶ ይዘን ይቀላቀሉ። ትላልቅ ሰዎች እየወጡ ሁሉንም ነገር ያጠቁ ጀመር። በየቦታውም ትርምስና ሞት ተፈጠረ። ሰዎቹ ሲያመልጡ ንግስቷ ነበር ችግር ውስጥ ወደቀች። ነገር ግን ንጉሱ በጊዜ ደርሶ ጎትቶ አዳናት። አባዬ አልተናደድክብኝም? ከአመታት በፊት ቸልተኝነታችን አንቺን ያሳጣን። ንግስት የት ነሽ? አሁኑኑ ማፈግፈግ አለብን። ቲና ቲና የለችም። በዛ ትርምስ ውስጥ ማየት ባለመቻሏ ቲና ተንሸራታ ወደ እሳተ ገሞራ ልትወድቅ ነበር። እንደመታደል ሆኖ አንዱ ግንድ ላይ ተንጠለጠለችና ተረፈች። ወላጆቿም ይህን ከሩቅ ተመለከቱ። እንሂድ፣ ምንም ልናርግ የምንችለው ነገር የለም። በዛ ላይ የኃይሏን አታለች። አባዬ፣ እማዬ፣ ቲና! የቲናን ጥሪ በመስማት ነብሯ ንግስት ብትቆዳም ፈጥና ልታድና ደረሰች። ንግስቷም ቲናን ስትነካት አብሮ ያሳለፉት ውብ ትውስታ ታያቸው። ተመስገን፣ አድኜሻለሁ። የንግስቷ ትንፋሽ ደከመ። ቲናም እንባዋ አልቆ ነበረ። በዛ ጊዜም የነብሮቹ ለቅሶ በደን ውስጥ አስተጋባ። በዛ ጊዜም ተኝቶ የነበረው የደኑ ነብስ ነቃ። እናም ነብሯ ንግስት ለልጁ የከፈለችውን መስዋዕትነትና የነብሮቹን ፍቅር ሲያይ ነብሱ ሁለቱ ቡድኖችን ይቅር ለማለት ወሰነ። ቲናና ነብርናቷንም አዳናቸው። ጦርነቱም አበቃ። ሰዎቹም ብዙ እጦትን አስተናገዱ። ጦርነቱም አበቃ። ሰዎቹም ሁለተኛ ወደዛ ደን ለግም ላይ መለሱ ሄዱ። የደኑ ነብስም ልዕልቷ ነብር ለጥፋቷ እንድትከፍልበት ይዟት ሄደ። ነብሮቹም ቲናን ይዘው ወደ አዲስ ቦታ ፈለሱ። በደስታ በፍቅርም ኖሩ። ተረቱን እንደተመቸው ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደወል ምልክቷን ይጫኑ። እንዲሁም ላይክ፣ ሼር፣ ሰብስክራይብ በማድረግ ድጋፎን ያሳዩ። እናመሰግናለን። እንደ ስፓይደርማን ድር የሚተፋ ጓንት በቀላሉ እጃችሁ ላይ አርጋችሁት ፕረስ በማድረግ ራሱ እንደ ድር ይተፋል። የትኛውም ምቃ ላይም በቀላሉ የሚጣበቅና መልሶ መጠቀም ስለሚችሉ ያልቃል የሚባል ነገር የለም። ድሩን ለመጥፋት ምንም አይነት ቻርጅም ሆነ ባትሪም አይፈልግ። ለልጆቹም የማይሰለቹት መጫወቻ ነው የሚሆነው። ዲዛይኑን ፍሪ ሳይዝ ስለሆነ ለየትኛውም አይነት የልጅ እጅ የሚሆን የሚተፋው ድርም የትኛውም ምቃ ላይ ቢለጠፍ ምንም አይነት ጉዳትም አያመጣ። ለመግዛት እንዳትነሱ። ያላችሁበት በነጻ ስልናርስ መደወሎች መልካም ቀን። ቤተሰቦቻችን ተዘጋጁ። ለምን ለምን ማለት ጥሩ። በአዲሱ ሪሞት ኮንትሮል መኪና ለመጫወት ነው። ይህ መኪና 360 ዲግሪ መሽከርከርና ብዙ ትርኢቶችን ያሳያል። ልጆቹንም በዚህ ክረምት ለሰዓታት ያዝናናቸዋል። ዋናው ነገር ሳይረሳ በሳይንቲስቶች እንደተረጋገጠው በእነዚህ መኪናዎች መጫወት የልጆቹን ቅልጥፍናና አይኪው ይጨምራል። ስለዚህ ልጆቹ መደሰት ብቻ ሳይሆን እየተዝናኑ ብልሃታቸውም ይጨምራል ማለት ነው። አሁኑኑ ይዘዙን። ዋጋው ኪስ አይጎዳም። በ1999 ብር ብቻ። በዚህ የክረምት ረፍት ለልጆቹ ደስታ ቆልፍ ይሁንላቸው። ደግሞ ለልጆቹ ሲያንሳቸው ነው።